እንደምናላችሁ ክብራን የኢትዮጵያ ስታድማጮቻችን በዛሬው ልዩ ዘገባ ዝግጅታችን የሆሳዕና ኦርቶዶክሳውያን ሮሮ በማስመልከት ዲያቆን ዶክተር አክሊሉ ደበላ ይዞታዋ አልባ ሀገር በማለት የጻፉትንና ሆሳዕና ስም ብቻ የቀረላት ከተማ በማለት ዲያቆን ኢንጂነር አባይነ ካሴ የጻፉትን ለአድማጭ በሚስማማ መልኩ አቅርበነዋል። ያላችሁን ማናችሁም ገንቢ የሆነ ሐሳብ በማቅረብ እንድትወያዩበት ጋብዘናችኋል። ይዞታ አልባዋ ሀገር ፍትህ የሌለባትና ህግን ማታከብር ሆናለች። ተቋማዊ ጸረ ኦርቶዶክሳዊነት ያኘኩትን ምግብ እንደመዋጥ ተፈጥሯዊ ዑደት መስሏል። ተጠያቂነትና ኃላፊነት ከሞራል መደርደር ወርደው ሜዳ ላይ ናቸው። በዚህ ልክ የኦርቶዶክስ ተዋህዶ ክርስቲያኖች እንባ እንዴት እንደተሸከመች እግዚአብሔር ይወቅላት። ሆሳዕና የሆሳዕና ከተማ አስተዳደርና ቀጥሎም የከምባታና ስልጤ ዞን አስተዳደር ያደረሱትን አሁንም እያደረሱ ያሉት ግፍ የስላሴ ልጅነትን ለተቀበለ ሁሉ እጅግ አሳዛኝ ነው። ይህ ግፍ እነሱ ላይ ብቻ የደረሰ ሳይሆን ሁሉም የእምነቱ ተከታይ ላይ የተፈጸመ በየትኛውም ህግ ተቀባይነት የሌለው ግፍ ነው። ለአርባ አመታት ቤተክርስቲያኒቱ ስትጠቀምበት የነበረውን ህጋዊ ይዞታዋን ያለ ህግ ነጠቋል። ቤተክርስቲያኒቱ ስትጠቀምበት የነበረውን ህጋዊ ማረጋገጫ ለብዙ አመታት እንዲሰጣት ልጆቿ እጅግ ክርስቲያናዊ በሆነ ምግባር ሆነው ሲጠይቁ ከረሙ። ኦርቶዶክስን ማጥፋት አጀንዳ አድርገው በአስተዳደር ውስጥ የተሰገሰጉት ባለስልጣናት ግን በሚዘገንን ማናለብኝነት ይዞታ ከልክለው ቦታውንም ነጥቀው ይኸው ዛሬ በ2013 ዓመተ ምህረት የከተማው ምዕመን የአደባባይ በዓሉን መስቀልን በአደባባይ አያከብርም። ጉዳዩ ወደ ክልሉ ቢሄድም ክልሉ በተደጋጋሚ ቦታው ለቤተ ክርስቲያን እንደሚገባ ፈርዶ የይዞታ ማረጋገጫ ካርታ እንዲሰጣት ቢወስንም የተወሰነውን ተግብረው ምላሹን እንዲያሳውቁት ከበታች ያሉት በደብዳቤ ቢያሳስብም 50 ሺህ ካሬ ሜትር መሬት ተወስዶባት በምትኩ ለይስሙላ 20 ሺህ ካሬ ሜትር ተሰጥቷት የነበረችው ቤተ ክርስቲያን ዛሬም የካህናቶቿንና አዛውንት ምዕመናንን እንባ ይዛ እንደቆመች ነው። ይባስ ብሎም የከተማው መስተዳደር ምትክ ተብሎ ለጊዜያዊነት የተሰጣትን 20 ሺህ ካሬ ሜትር መሬት ይዞትነቱን ለቤተ ክርስቲያን እንደማይሰጥ የአደባባይ በዓላትን በምታከብርበት ጊዜ ብቻ ሌሎችም አብያተ እምነቶች እንደሚያደርጉት ማዘጋጃ ቤቱን አስፈቅዳ ማክበር እንደምትችል ከዚያም ውጪ ባለው ጊዜ መዝናኛ ቦታ ሆኖ አስተዳደሩ እንደሚያስተዳድር ግልጽ በሆነ ደብዳቤ አሳውቋል። ይህ ደግሞ በቀጥታ የክልሉን ውሳኔ ይጻረራል። የገዛ የቤተ ክርስቲያኒቱን መሬት ነጥቆ ባይተዋር ያደርጋታል አድርጓታልም። በጊዜያዊነት ተሰጥቷት የነበረው የ20 ሺ ካሬ ሜትር ካርታን ሰጣለሁ ብሎ የነበረ ቢሆንም የገዛ ቃሉን አጥፎ በማናለብኝነት ህዝበ ክርስቲያኑን እያሰቃየ ይገኛል። እስቲ ቅን ህሊና ያለው ሁሉ ይፍረድ። በምን መስፈርት ነው የክልልን መመሪያም ቢብሎ በተቃራኒ የቆመ የከተማ አስተዳደር ያለ ተጠያቂነት የሚገኘው? የትኛውስ የሀገሪቱ ህግ አግባብ ነው ህጋዊ መብትን በህገ ወጥ የስልጣን ሰንሰለት ደፍጥጦ በማፈን ሊያውም በዓለም አደባባይ ሀገሪቱን እኮራበታለሁ የምትለውን የመስቀልን በዓልን እንዳይከበር በማድረግ የህዝብ መሪዎች መሆን የሚቻለው? በአገር አቀፍ ደረጃ ኦርቶዶክሳውያንን ላይ ግልጽ የሆነ የግፍ አገዳደል ሲፈጸም እያየን እዚያ ደግሞ የመስቀል ማክበሪያ ቦታን ባለመቀማት እንኳን ትንሽ የርኅራኄ ልብ ሊያሳዩን አልወደዱም። ኦርቶዶክስ ተገድሎ ሌሊት ለአራዊት በሚሰጥባት ሀገር እዚያው ደግሞ የሆሳዕና ክርስቲያኖችን ባለማንከራተት ራሱን ተረጋግተን የልብ ህማማችንን እንድናዳምጥ አልፈቀዱልንም። የሀገሪቱ መሪ ኦርቶዶክስ ሀገር ናት ብለውን ነበር። በእርግጥም እውነታው እሱ ነው። እዚህ ደግሞ ሀገር የሆነችውን ቤተ ክርስቲያን ይዞታዋን ይነጥቋታል። በልጆቿ ህመም የሚሳለቁ በዝተው በምዕመኗ ሞት እንደ ዜጋ ይቅርና እንደ ሰው ልጅ እንኳን አልታዘነላቸውም። ኦርቶዶክሳዊነት ወንጀል አይደለም፣ ፍትህ ለኦርቶዶክሳውያን በማለት ዲያቆን ዶክተር አክሊሉ ደበላ ሀሳባቸውን በፌስቡክ ገጻቸው አስነብበውናል። በተመሳሳይ ዜና ሆሳዕና ስም ብቻ የቀረላት ከተማ በማለት
መምህር ዲያቆን አባይነ ካሴ በፌስቡክ ገጻቸው ላይ በጻፉት ጽሑፍ በሆሳዕና ቅዱሳት በዓላት በደረሰው ቁጥር የሚወራጨው መንፈስ ያሳስባል። ሆሳዕና ስሙን ተሸክማ ክርስቶስን የምታሳድድ ሆናለች። ባለመስቀል ደረሰ ስትባል ልክ እንደ ጥምቀቱ መሸበር ጀምራለች። አሸባሪ ባለስልጣናትን ይዞ ሽብርን መዋጋት አይታሰብም። መከራ ያሰለቸውን ኦርቶዶክሳዊ ባትነካኩት ይመከራል። ከ36 ዓመታት በፊት ይዞቷ የነበረው 50,000 ካሬ ሜትር ቦታ ተቀናንሶ 20,000 ቢደርስም ይሁን ብላ ተስማማች። ይህ ደስ ያላሰኛቸው አካላት ጥርስ እንደነከሱ ናቸው። ካላጠፏት ደስታ አይሆንላቸውምና እርሷ ደግሞ በአለት ላይ ያለች አለት። የከተማው አስተዳደር ባሳየውን ቢተኝነት ብዙ ጣውረድ እየደረሰ ይገኛል። በጋይ መንገድ በተረከበችው ቦታዋ ላይ ባላቷን የማታከብርበት አንድ ሊጠቀስ የሚችል ምክንያት የለም። እስከ ክልል ደርሰን ያመጣነውን መብት በየሰፈሩ በተሸጎጡ ጽንፈኛ ፕሮቴስታንቶች ጫፉ አይነካም። በጨዋ ስርዓት አድቡ፣ ተዉ፣ ረፉ ብለናል። እንደ ትላንቱ ዝም ብሎ የሚረገጥ ኦርቶዶክስ አለ ብላችሁ አታስቡ። የኛ ነጻነት ላይ እግዚአብሔር እና እኛ ብቻ እንወስናለን እንጂ የምንለማመጠው ምድራዊ ኃይል የለም። በመገነዛዘብ እሴት አንዳችን ለሌላችን ስናስብ ካልሆነ በእኛ በጎነት ብቻ የሚቆም አብሮነት ጉዳት ላይ ጥሎ እስኪመረን አንፈራፍሮናል። ልክ የሌለው ትዕግስት ጅልነት ነው ስሙ። ስለሆነም በሆሳዕና ከተማ የተወሰነላትን መካነ ጥምቀት ባህርና የመስቀል አደባባይ የቦታ ይዞታ ማረጋገጫ ሳታጉላሉ ትሰጡ ዘንድ ትጠየቃላችሁ። እንቢታችሁ አይመከርም ብለው ጽሑፋቸውን አጠናቀዋል። ክቡራን አድማጮቻችን፣ በዛሬው የልዩ ዘገባ ዝግጅታችን የሆሳዕና ኦርቶዶክሳውያን ሮሮ በማለት ያዘጋጀነው ዝግጅት በዚሁ አበቃ። በተመሳሳይ ዝግጅት እስክናገኛችሁ መልካም ሳምንት።